አግዘው አለችው ገንዬን በሙያ ተቀበል ቤት መስሏት ህፃናት መዋያ አንደኛ ነህ አንተ ማርያም ገንዬ ስላልሰማ ነው እንዴ አንተ ሰውዬ በቃ አየ እኮ ግን አላየሁትም ብሎ ግን የሚገባው እንደ አረ ሮዲ በጣም የሚገርም ሆኗል ልጅ አይቷል ትናንት ሰሊጋ ማታ ያየሁት በኩርኩም ነው እንዴ ታብታብ የሚያደርጉት? ዳግም በላይ ደነፈለ ካንጋሮ የኔዋ ካንጋሮ የመላጦች ንግስት የኔዋ ካንጋሮ የመላጦች ንግስት የኔዋ ካንጋሮ የመላጦች ንግስት ከአንዱ ጫፍ አንዱ ጫፍ ትለዋለች ሽርትት ሴካ ቲጂጊ ሰላም አልኩኝ እኮ ቲጂጌ ቲጂጌ ብያለሁ። ተቀበል እንዳያዳልጥሽ እንዳትወድቂ ማታ እንዳያዳልጥሽ እንዳትወድቂ ማታ እንዳትወድቂ ማታ እንዳያዳልጥሽ እንዳትወድቂ ማታ ድፍት እንዳትይ ማታ አናቱን በዲምፕል አረገልሽ ፒስታ እንዲህ እንድትል ልቡም እንደ ልብሱ ነጭ ነው የሰፋ ልቡም እንደ ልብሱ ነጭ ነው የሰፋ የሰፋ ልቡም እንደ ልብሱ ነጭ ነው የሰፋ ነጭ ነው የሰፋ አፕሮፊቶ መጣ ገይኛ ራፋ ተኩረፍሩፍ መጣ ገኝኛ ራፋ ተኩረፍሩፍ ተገበልገን ታዲያ ከመኩረፍር ጋር ያገር ከእኔ ገሆን እንዲቆዋ አድርገሽ ካልጀመርሽ ግጥሞችሽ አይመጡልሽም። የመጀመሪያው ፔጃችን እናንታል ቶፒኩ በቃ የሆነ ግጥምሽን ብጀምር በእኔ ነዋ። አትሰርበው ብላለች ትናንትና። እኔ እኮ ኦሮምኛ የምታወራው ልጅቷ እና ኦሮምኛ የምትናገሩ ሰዎች ቅር እንዳይላችሁ ማለት ጨዋታ ነው። ጌም ተጫወትኩ ኤርሚ ትላንትና ተጫወትን። አንድ ያቺ እንደ ጎረምሳ የምታወራዋ ልጅ መጣች። ከዛ ደግሞ ሌላ ደግሞ ማን ነው ፋኑ ማን ነበረ ስሞ ፊንፊኒ አባው ምናምን አባ ቃሪያ እሱ ሌላ ነው። ሴቷ ኦሮምኛ ብቻ የምታወራው ዋቄ ዋክፌ ዋፌኒ እሺ። ለማንኛውም ከዛ መጡ። ከዛ የተጫወትን እኔ እንደተለመደው ግጥም ስል ማለት ነው። እሷ ተናደደች እና ፊቴ ይህና ፊት ምን ይመስላል አለች። አይ ምንም አይመስልም ተጽፎልሽ ነው ምናምን አልኳት። ለአንቺ ሲርባ እያደረግኩልሽ ነው አልኳት። ሲርባ ማለት ዘፈን መሰለኝ ማኖፌያ። ከዛ ሲርባ ምናምን ያልኳት ከዛ ምን ብትል ጥሩ ነው እኔ አልፈልግም አትሰርብልኛለች። አትሰርልኝ ኩሮ ነገር እኔ አልፈልግም አትሰርብልኛለች እንዴ ምስና አንተ እንዴት እንዳበሻለች ስማሽ ትመታ ነጋሽ በላይ ነገር
እኔ በኦሮምኛ አንድ ቃል አስተምርኝ እላታለሁ። እሷ እምቢ አለች፣ ግን ከፋት አሉ ነው። ደስተኛ ነበረችም። ከዛ ሌላ ኦኬ እዛ ተጫወትን፣ ግን ይሄኔ ተጫወትን፣ አሸነፉ። ከዛ አሸንፍ ናቸው። ከዛ ተቀጣ ሲሉኝ እኔ አልቀጣም አሉ። ዱቄት ሊቀቡ ዱቄት ሚጥሚጣ በዘይት አለ። አንዱ ደግሞ ምን አለ? በሱ ፋንታ ነጮ ነው የመጣው ዛሬ። አንተ እንደ ፍየል ከላይ በል፣ ከዛ እሷ ከስር ትበላለች። አንተ አሁን ከከብትና ከፍየል አልወጣም እንዳለች መጨረሻማ አስር ላይ ፍሳ ነው ያለ እኮ አረ ግጥም ሴካ ጽፎልሃል። ለኔ ከገጹ ተልቆ ግንባሩ የሰፋ ለክተ ነው እንዴ ታነቡ? ይኸው አውቆስታክ ዩት አውቆስታክ አውቆስታክ ያነገ በታፕታፕ አይለቅም። ከገጹ ተልቆ ግንባሩ የሰፋ ከገጹ ተልቆ ግንባሩ የሰፋ ከገጹ ተልቆ ግንባሩ የሰፋ የድሮ ገነነ የአሁኑ ወርዶፋ ይላል። ታብዳለህ ገመች ሰኔ ታብዳለህ። እያንዳንድ ኦሮምኛ መማር ጀምሬያለሁ። ስነ ስርዓት እዚህ አግኝቻለሁ ጓደኞች። ጺምህን ፈትለህ ይልሃል ዳግም በላይ ግን ያምሮብሃል ግን ያምሮብሃል ጺምህን ፈትለህ ጺምህን ፈትለህ ጺምህን ፈትለህ የሐረሩን ፍየል ጠቦቱን መስለህ ዳግም እባክህ ተጠንቀቅ ሞጣ እንዳያየህ። እችን አስመሰለኝ ልበለለ አፈር ከለበሰ ሳታይ ወድቆብሽ ዲ አፈር ከለበሰ ሳታይ ወድቆብሽ አራግፈሽው ስጭኝ ፍፍ ብለሽ ጉድፈላ አይደለም እፍፍ የተባለ ትወዳለህ ሮዲ? እፍፍ የተባለ አቦራ የነከማመድ የነካካ እፍፍ የተባለ ትወዳለህ ሮዲ? ትወዳለህ ሮዲ? ሰው ወይ በአንተ ምክንያት አይልበስ ወይ ቦዲ ትጂ የቀጥ ሰሊና በሾፒንግ ገንዘብሽ ባከነ ሰሊና በሾፒንግ ገንዘብሽ ባከነ ሰኞ ዕለት ገበያ ማክሰኞ ገበያ ሩብም ገበያ ሁለት ገበያ ሙዝም ገበያ ሰሊና በሾፒንግ ገንዘብሽ ባከነ ባከነ ትላንት ያስገባሽው ሶላር እንዴት ሆነ? አንበሳ ፓወር ጥሩ ፓወር አለው። ከነ ዋይሮቹ ነው ደግሞ ወደታች መውሰጃ ግማሽ ደመናማ ናይስ ተቀበል ገኔ አታናድደኝም ኤርሚያ አትልፋ አታናድደኝም እና አታናድደኝም ኤርሚያ አትልፋ ኤርሚያ አትልፋ ኤርሚያ አትልፋ እፍፍ ካልተባለ እንዴት ነው ደህና ነህ ኤርሚያ?
እንዴት ነህ በእናትህ? ጥሩ ነገር ነው ብለው አንድ ቀን ደስ ይለኛል። ልችል ፊኛ ትወዳለህ? እንደውም አፉፋ ፊኛ ትወዳለህ? እንዲሁም አፉፋ ፊኛ ትወዳለህ? እንዲሁም አፉፋ ሮዲ አንተ ነገር ኧረ በጣም ከፋ። ሮዲ አንተ ነገር ኧረ በጣም ከፋ። እንዴት ኧረ ይሁን ተቀበልገኝ። እሺ ከእፍታው በልተህ ግራ እንዳትጋባ። በቤተሰብ መምሪያ አንድ ቁጥር ግባ። አንድ ቁጥር ከገባ አለ እዛ ክትባቱ። ይሄ ደንበኛ ደንበኛ መሆኑን አያችኋ? ሚሳሚ እንዴ ቤትና ልምድ ያካፍላል እንዴ ገኔ ቁጥሮችን ሁሉ ታውቃቸዋለህ? ሶስት ቁጥር ካርድ ነው። ኧረ ደንበኛ ኧረ ሴካ ለጠፈልኝ። ዘወትር ማይጠፋ የገኔ ደንበኛ ዘወትር ማይጠፋ የገኒ ደንበኛ ዘወትር ማይጠፋ የገኒ ደንበኛ የጋሽ በላይ ታናሽ ጃል ሮዲ ኬኛ የሰሊና መብራት አለው ክፉ አባዜ የሰሊና መብራት አለው ክፉ አባዜ። አምፖል ትገዛለች በሳምንት ሶስት ጊዜ አለ ዳግመ መቀዳት አለበት። የሰሊና መብራት አለው ክፉ አባዜ አለው ክፉ አባዜ። አምፖል ትገዛለች በሳምንት ሶስት ጊዜ አምፖል ትገዛለች በሳምንት ዳግመን አራግፎ የሚበላ መርጦ የሚያበጃጅ አራግፎ የሚበላ መርጦ የሚያበጃጅ የኔማ ሮዲ እፍፍ ኮሌጅ አላለም። በዲፕሎማ እናስመረቃለን። ሮዲ አይፈልግም ማኪያሹ ከቢላ ሮዲ አይፈልግም ሻማኪያሹ ከቢላ ማኪያሹ ከቢላ ጋሽ በላይ ሲጥሉ አንስቶ የበላ ምን ምን ይሁን ያልኩ አልሰማም። ኤርሚ አልሰማሁትም። ፈልጋ ነው። ማን ነው የጻፈው? አንድ ምን ይጻፈው? ወይስ ዳግመኒ ነው? ዳግመኒ ወይ ሰሞን ዳግመኒ ነው? ዳግመኒ ነው። ድገምለት
ሮድዬ አይፈልግም ማንኪያ ሹካ ቢላ ሮድዬ አይፈልግም ማንኪያ ሹካ ቢላ ጋሽ በላይ ሲጥሉ አንስቶ እየበላ እፍፍ ብቻ የሚጠበቅ እንዲህ የራሷ ሴጣን ራሷን አሰራት እንዴ? ዱድ አረጋት። ጋሽ በላይ ብዙ አይተሙ ጋሽ በላይ ብዙ አይተሙ ብዙ አይተሙ። ምን አይነት ቲጂዬ ንግስቷ የሰው ውሃ ልኩ በል ቲጂዬ ንግስቷ የሰው ውሃ ልኩ ቲጂዬ ንግስቷ የሰው ውሃ ልኩ የሰው ውሃ ልኩ። እግዚአብሔር ይሁንሽ። አንቺን የሚነካ ፊቱ ይሁን ሳኮ ሊቀጠቀጥ። እርሚዬማ አያስፈራኝም እኮ እውነት፣ እንደው ካሳሳቱት ብዬ እኮ ነው። አያስፈራኝም አላለች ማለት ላይ አይኖ ምንም እንደማት አይኖ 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 ላም ሞግስሽ ብሄድ እኮ ገዳይ ሲያርፋፍ ድሞች ይገሰግሰ ገዳይ ሲያርፋፍ ድሞች ይገሰግሰ እና ምን አገባ ከሰል ተጣልቷል ይለዋል። እስኪ ሌላ ነገር ደግሞ ጀምሩ። መላጣ ልወድም ያስጠላኛል ያልሽው ምራጣሉድም ያስጠላኛል ያልሽው እያሱ ጺማም ነው ለምን አገኘሽው? ይቅርታ ቴዲ። አብሽር አብሽር ኤርሚ ገባላለ። አብሽር ጠብቅ እንዴ ለቀመው እንጂ ምን ልትል ነበር አንተ? አይ ቀጥል ቀጥል። ገኒ መላጣ ጽፍ አታነቡ ወይ ግጥም አትሰጡ? ጽፍ አታነቡ ወይ ግጥም አትሰጡ? ሚዩት ተደርጋችሁ በዲ መንፈስ ውጡ። ጋሽ በላይ አራዳ አረጀብኝ ብለው እንዳይጥሉ ዳቦ ጋሽ በላይ አራዳ አረዳው ቀብረ አረጀብኝ ብለው እንዳይጥሉ ዳቦ ሮዲ ይገባል ላስቲኩን ደርቦ ይላል ግዕዝ። እንዴ አንተ ምን አይነት ደነዝ ነኝ? አሁን የገባኝ ገና ሳ ሶስቴ እንኳን ብቢዋለሁ ኪዳን ግዕዝ ቋንቋ ይጥፋብህ አንተ። ዳግመኒ ቀድመ ነው እንጂ ተው የሚባለው። አሁን ነገሩ ያው እዚህ በዝናብ ወቅት ላስቲክ ነው የምንለብሰው። አታብራ አርሶ ቁጭ ነው። ተቀበል